በስም ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ሰማይን ምሰሶ የዘረጋ ምድርን በኋላ እያለ ካስማ ያጸና የሚታየውን የማይታየውን ሁሉ የፈጠርክ ሀያሉ አምላካችን የሰራዊት ጌታ እግዚአብሔር ሆይ እናከብረሃለን እናመሰግናሃለን እንገዛልሃለን አንደበት ሁሉ የሚያመሰግን የእኛ ልጆችን ምስጋና የሁላችንም ተቀበልልን ለዚህ ሰዓት ያደረሰን ስሙ ይመስገን መቤታችን አትለየን ሱባኤውን አስፈጽሞ እግዚአብሔር የበረከት ምድር አድርጎ ኢትዮጵያ እንዲቀድስልን የእሱ ፍቃድ ይሁንልን እንደምን አላችሁልኝ ዛሬ ቀዳሜ ነው ቀዳሜ ይሰንበት ምን ተደረገልኝ አንድ በፍጥረት ሁለት በድህነት ሌላው ያቺ ቀዳሜ የመቤታችን የድንግል ማርያም ምሳሌ ናት መቤታችን ሰባት ቀን መመስገን ፈቃዷ ስለሆነ አንድም ሰባቱ እለታት ምሳሌዎቿ ስለሆኑ አባ ኤፍሬም ሶርያዊ አባ ኤፍሬም ለብሃዊ በሀገሩ ሶሪያዊ በተግባሩ ለባሃዊ በሚያመሰግናት ሰዓት በሰባት ቀን ከፍላ እንዲያመሰግናት አድርገዋለች ለምን ሰባቱ ዕለታት ምሳሌዎቿ ስለሆኑ በመጀመሪያ ግን በፍጥረት በስጋ ምንድን የተደረገልን ምን ተደረገላችሁ ቅዳሜ ምን ታደረገላችሁ ምን ተሰጣችሁ ቅዳሜ ቀን ምን ሆነ ቅዳሜ ቀን ሊቀነቢያት ሙሴ የነገረንን በዘ ፍጥረት ምዕራፍ አንድ ላይ ሁሉን አይተናል ዛሬ ምዕራፍ ሁለት ቁጥር አንድ ላይ ደግሞ በለተቀዳሜ እንደተደረገ እንመለከታለን አምላካችን መንፈስ ቅዱስ በእኔም በእናንተ ላይ ይደር በሐዋርያት መካከል የነበረችን በቤታችን አትለየን በረከት የምታገኙበት ጊዜ ያደርግላችሁ እግዚአብሔር የልባችሁን ሐሳብ ከኃጢአት በስተቀር ይፈጽምላችሁ ወደ ቃሉ እንሂድ መንፈስ ቅዱስ ከእኔም ከእናንተ ጋር ሆኖ ያስተምረን ዘፍጥረት ምራፍ ሁለት ቁጥር አንድ ዘፍጥረት ምራፍ ሁለት ቁጥር አንድ ላይ እግዚአብሔር ሰባተኛውን ቀን ቀደሰው አልፈጠረበትም ባረከው የሚለውን ነው የምታገኙት እንዲህ ይላል ዘፍጥረት ሁለት አንድ ሰማይና ምድር ሰራዊታቸው ሁሉ ተፈጸሙ ከነ ሰራዊታቸው ሰማይና ምድር ሁሉም እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ በሰባተኛውም ቀን ከሰራው ስራ ሁሉ አረፈ እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ይሄ ነው የዘፍጥረት ምዕራፍ ሁለት ቁጥር አንድ እስከ ሶስት ያለው የእግዚአብሔር ቃል ባጭሩ በሰባተኛው ቀን እግዚአብሔር ፍጥረት ፈጠረ አልፈጠረም እለት ምን ተብላ ተጠረች ቀዳሚት ምንላት ቀዳሚት ሰንበት እንላታለን ሰንበት ነች ሰባት ማለት ነው ሰንበት ማለት በሚስጥራዊ ትርጉሙ ደግሞ ሌላለሁ በዚህ በሰባተኛው ቀን እግዚአብሔር አረፈ እናንተም እረፉ ሲል አመስግኑ ሲል ሁሉም ያርፋል ምድርም ታርፋለች እንስሳት ያርፋሉ ኦርቶዶክስ ተዋህዶ ቤተክርስቲያን ምጡቅ አእምሮ ያላቸው ሰዎች የሚከተሏት ናት እውቀት በኦርቶዶክስ እምነት ውስጥ ወሳኝ ነገር ነው አላዋቂ አያስፈልግም ለምንድን ነው ማማትበው ለምንድን ነው እንዲማደርገው ማወቅ አለብህ ኦርቶዶክስ ውስጥ አላዋቂ አይሰራም እንደሱ ከሆነ ሌላ እምነት ውስጥ ሄድ ጌታ ይመስገን ብቻ ብለ መኖር ትችላለ ኦርቶዶክስ ውስጥ አትችልም መስገድ ብቻ አይደለም ዝም ብሎ ተንበርኮ ለምን እንደምሰግደው ማወቅ አለብህ የዓለም ዕውቀት ትማር የለም ትማሩ የለም የዓለም ዕውቀት ለማወቅ ብትማር ባትማር ምንም ሌላ ስራ ሰርተ መኖር ትችላለ የእግዚአብሔርን ቃል ማወቅ ግን ለሁሉም ነው አልተማርኩም ማለት አይቻልም አላውቅም ማለት አይቻለም እንደ ዓለማዊ ትምህርት የዓለማዊ ትምህርት ምን ትርጉም ለመብላት ለመጠጣት እዚህ ምድር ላይ በቃ አንዳንድ ነገር ለማወቅ ይሄ ግን ለዘላለማዊ ህይወት እውቀት ይሻራል አለ ብርሃን ዓለም ቅዱስ ጳውሎስ ምናለ ያውቀት ይሻራል መቃብር ይሻራል አለ የእግዚአብሔር ቃል ግን አይሻር የሚዘነው ወደ ላይ የምንሄደው ነው አይሻር እውቀት በኦርቶዶክስ ውስጥ ወሳይ ነው ለተቀዳሚ ለምንድነው እንስሳት የሚያርፉት ለምንድነው ምድር የምታርፈው አትስራ ማለት እንስሳት ራሳቸው በስራ እንዳይደክሙ መሬት ራሷ እንድታርፍ ሰው እንዲጠያየቅ የታመመው እንዲጎበኝ የተጨነቀው እንዲረዳ የተራበውንም እንደ በየቀኑ ብናደርገው በለተሰንበት ቀዳሚት ደግሞ ይሄ ቀን ቀድሰው ቀን እግዚአብሔር ቀደሰው ይህን ቀን እግዚአብሔር ባረከው አንተም እንዲሁ ከአስርቱ ትእዛዛት አንዱ ኦሪት ዘጻት ምራፍ ሀያ ከቁጥር አንድ ጀምራችሁ ከኔ በቀን ሌላ ምላክ አታምልክ ብሎ ቀጥሎ የሚነግራችሁ አንዱ ምንድን ነው ብትሉ በሰማይም በምድር አታምልክ ብሎ የሰንበትን ቀን አክብረው ነው የሚለው ሰንበታቴን ለሚጠብቁ መንግስቴን አወርሳለሁ ነው የሚለው ስለዚህ እቺ ቅዳሜ እግዚአብሔር አርፎባታል ፍጥረት ነበረው ቀናጠረው የሚሉ ድንገት ከሃዲያን እንዳይኖሩ ፍጥረት ማ ነበረው ግን ቀናነሰው እንዳይሉ ቀኑንም ራሱ የፈጠረው አንድ ቅዳሜ አተረፈ ተመልከቱ ስለዚህ የእግዚአብሔር ስራው በየነገሮች ሁሉ ድንቅ ነው እለት ነበረው ፍጥረት አለቀበትም አይባልም ፍጥረት አለቀበት እለት ተረፈው አይባልም ሁሉን ለእኔና ለእናንተ በአርያው በአምሳሉ አድርጎኛን የፈጠር ሰው ልጆች ሁሉን ነገር በህግና በስርዓት አድርጎ አዘጋጅቶልናል ክብርና ምስጋና ይግባው መድን ያለም ምን አደረገልኝ ቅዳሜ ቀን ቅዳሜን ሰጠኝ ረፍት እድን ዘንድ ቀዳሜን በቃ ዳን ዛሬ ቀዳሜ ቀን መዳኛችን ነው ቀዳሜ ደግሞ በተለየ መልክ የምታመሰግንባት ከእግዚአብሔር የምትገናኝባት የምታመሰግኝበት ከእግዚአብሔር የምትገናኝበት እለት ነው ቅዳሜ እጅግ ልትከበር የሚገባት ናት ኦርቶዶክሳውያን ቅዳሜን እየሻራችሁ ያላችሁ በጣም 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 ከፍተኛ ጥንቃቄ ያስፈል በደርግ ጊዜ ቅዳሜን ለማጥፋት ቀዳሜ ስራ እስከ ቀን እንዲሰራ ሁሉ የተደረገበት ነው ከግብፅ የሚመጡ ጳጳሳት ቅዳሜን ካልሻራችሁ ቅዳሜን በአል ካልተዋችሁ እያሉ በጣም ብዙ ዘመቻ ያደርጉብን ነበረ አላችሁ ግብፅ እንደው የእምነት አርማ አርጋችሁ የወሰዳችሁ በፍጹም እሱን በሌላ ጊዜ በሰፊው የምናየው ነው የሚሆነው ይርዳን መዳን ያለን ቅዳሜ ቀን ቅዳሜ አረፈ ቅዳሜን ባረከው ቅዳሜን ቀደሰው ቅዳሜን አረፈበት እንደሱ ነው ስለዚህ እቺ ቅዳሜ የተለየች ቅዳሜ ናት ይሄ ነው እንግዲህ የሆነልን የስጋ ረፍት ቅዳሜ ቀን የነፍስ ረፍት ደግሞ ኢየሱስ ነው የነፍስ ረፍት ኢየሱስ ነው አምላካችን የስጋ ረፍት የተገኘችው ቅዳሜ ነው ቅዳሜ እመቤታችንን ትመስላለች ከመቤታችን ቅዳሜ የነፍስ ረፍት ኢየሱስ ተገኘልን በፍጥረት ቅዳሜ ለስጋ በድነት ቅዳሜ እመቤታችን ለነፍሳችን ረፍት የሚገኝባት ምሳሌ ሆነች ቅዳሜ ለመቤታችን ኢየሱስ ክርስቶስ ረፍታችን ነው ማቴዎስ ወንጌል ላይ ምራፍ 11 ቁጥር 28 ላይ ኑ ከኔ ተማሩ እኔ የዋህ ነኝ በልቤም ትሁት ነኝ ቀንበሬም ቀላል ነው ኑ ለነፍሳችሁ ረፍ ታገኛላችኋል እረፍት ራሱ ኢየሱስ ክርስቶስ ነው ማረፊያችን ወደባችን ኢየሱስ ነው ይሄ ነው የኛ ትምህርት ቅዳሴ ላይ ራሱ የጌታ የኢየሱስ ክርስቶስ ቅዳሴ አለ በቤተ ክርስቲያናችን በዚህ ቅዳሴ ላይ ክብሪ ግባውና መድኃኒታችን ኢየሱስ ክርስቶስ እሱ ራሱን ራሱ ያስተማረው ቅዳሴ ነው የመጀመሪያው ቅዳሴ ነው ብዙ ጊዜ ሰዎች የማያውቁት ክርስቶስ ከሞት ከተነሳ በኋላ ያስተማሩት መጽሐፍ ሌላው ዓለም አያውቀውም እኛ ግን እናውቀዋለን ከሰባቱ ኪዳናት አንዱ ቅዳሴ ጊዜ እንደውም በሁለት ተከፍሎ ነው ያለው ዲያቆን የሚለው አለ ካህን የሚለው አለ እዛ ላይ አንተ ውእቱ ምርጉዘ ጻድቃን የሚል አለ የራሱ የኢየሱስ ክርስቶስ ቃል ነው ምንድ ነው የሚለው እዛ ላይ አንተ ውእቱ ምርጉዘ ጻድቃን ተስፋ ሆሙ ለስዱዳን መርሱ ሆሙ ለዕለ ታወቅኩ ብርሃነ ፍጹማን ወልደ አምላከያው ያው በዜማም ይባላል አንተ ውእቱ ምርጉዘ لك الرسان مرسو لا لالاي تعوى برها نفسو ወልደ አምላክ ሕያው የጻድቃን ምርጉዝ ለተሰደዱት ተስፋቸው ለሚታወኩት ጸጥታቸው አንተ ነህ የፍጹማን ብርሃን የህያው አምላክ ልጅ ከማይለይ ጸጋህ አብራልን መተከልን መጽናትንም መታመንና ጥበብን የማያዘነብል የሃይማኖትን ኃይል የማይለወጥ ተስፋንም የነፍስ እውቀትን ለትህትናችን ስጥ አቤቱኛ አባሮችህ በሚገባ ዘወትር ንጹሐን ሆን ዘንድ ህዝቡም ሁሉ አንተን ያመሰግናሉ የሚል አቤቱ ልባችን ያመሰግንሃል የአብ ኃይሉ የአሕዛብ ጸጋ አንተ ነህ የቅን እውቀት የስሁታን ጥበብ የአዳምና የህዋን ስሁታን የሳቱ የእኛም የሚሁላችን የነሱ የእኛ ጥበብ ነፍስን የምታድን ለተዋረዱት ክብር አገራችን ለተዋረዱት አገራችን ማ ኢየሱስ ከማየ የተወለደ ከድንግል ማርያም ድንግል ማርያም ማን ቀዳሜ ቀዳሜ ምን ተገኘ ረፍት ከመቤታችን ምን ተገኘ ረፍት ረፍት ኢየሱስ ክርስቶስ ኖህ ማለት ምን ማለት እንደሆነ ታውቃላችሁ ከጥፋት ውሃ የዳነው ኖህ ዘፍጥረት ምራፍ አምስት መጨረሻ ላይ ዩት ከሚመጣብን መከራ ሁሉ ያሳርፈናል ብሎ ስሙ ኖህ ኖህ ማለት ረፍት ማለት ነው ጊዜያዊ ረፍት ከጥፋት ውሃ ከሲኦልስ ኢየሱስ ሀያሉ አምላካችን ክርስቶስ ለስም አጠራሩ ከርሙስ ጋር ይገባው ስለዚህ ሀገራችን አንተ ነህ ተመልከቱ የጻድቃን ምርጉዝ ምርኩዝ ወይም ምርጉዝ ይባላል በግዕዙ ምርጉዝ ነው ምርኩዝ ምንለዋለን በአማርኛ ድጋ ለተሰደዱት ተስፋ ይሄ ነው እንዲህ ነው የሚባለው ኢየሱስ ክርስቶስ በኦርቶዶክስ ቤተክርስቲያን ተጫዋጩ ሆ መሄድ የለም ኦርቶዶክስ ጋር ቅድም እውቀት ብያቸዋለሁ ሁሌም ነው ስለ እውቀት ነገር በጣም ብዙ ጊዜ እንደምናገር ታውቃላችሁ በደንብ ነው የምታውቁት ምክንያቱም አለማወቅ ሰባኪዎችን ሁሉ ገደል ከቷል በጣም የተሳሳቱ ነገሮች ይሰማሉ እውቀት ወሳኝ ነው ለካህኑም ለመመኑ ለተሰደዱት ተስፋቸው ለሚታወቁት ጸጥታቸው አንተ ነህ ጸጥታችን ኢየሱስ ነው ምርጉዛችን ኢየሱስ ነው ተስፋችን ኢየሱስ ነው የፍጹማን ብርሃን የህያው አምላክ ልጅ ከማይለይ ጸጋህ አብራልን መተከልን መጽናትን መታመንን ጥበብን የማያዘነብል የሃይማኖትን ኃይል የማይለወጥ ተስፋን ይህም ሁሉ የምናገኘው በኢየሱስ ክርስቶስ ነው ወደብ ጸጥታ ነህ ይላል እንግዲህ ራሱ ጌታችን ኢየሱስ ክርስቶስ የተናገረው ቃል ነው ከዛች ቅዳሜ ረፍት ተገኝቷል ከመቤታችን ቅዳሜ በሷ በተመሰለችው በቅዳሜ በተመሰለ ከመቤታችን ረፍታችን ኢየሱስ ተገኝቷል ወገኖቼ እግዚአብሔር ምን ያላደረገልን ነገር አለ ወገኖች ዛሬ ደግሞ እኮ ለየት ያለቀን ነው አደል ሰባት እመቤታችን የተጸነሰችበት እለት ነው ደግሞ ዛሬ ይወላችሁ እንግዲህ ከአባቷ ከያቄም ከእናቷ ካህና የተጸነሰችበት እለት ነሐሴ ሰባት ነው የአምላክ እናት የተጸነሰችበት እለት ነሐሴ ሰባት ነሐሴ ሰባት ቀን ደግሞ ጌታ የጠየቀው ጥያቄ ምንደሆ ነገራችሁ? ሰዎች ማን ይሉኛ ማቴዎስ 1613 እሱን የጠየቀውበት እለት ነሐሴ 13 ደብረታወር የምንለው በዓል ከእሱ ሳምንት ቀድሞ ነሐሴ ሰባት ነው ማ እንደሆነ ሲገልጽላቸው በቅዳሜ ቀን ረፍ ተገኘ የስጋ ረፍት ከመቤታችን ደግሞ የነፍስ ረፍት ኢየሱስ ተገኘ በኋላ እንደውም ቀጣይ ትምህርት ስላለ በኋላ ደግሞ ገብታችሁ በኢትዮጵያ ሰዓት አቆጣጠር ከምሽቱ ደግሞ ወደ ሶስት ሰዓት ላይ እንደገና ገብታችሁ መማር ይኖርባችኋል ሁላችሁም አለ የሚሰጥ ትምህርት በዚሁ ጉዳይ ላይ ረቂቅ ሚስጥር እንሰማለን የተከበራችሁ ክርስቲያኖች ዛሬ እንግዲህ ጨረስኩኝ ሰባት ዕለታት የመቤታችን ምሳሌ መሆኗን መሆናቸውን ከሁድ ጀምሬ እስተ ቀዳሜ የጀመር ነው ሱባኤዋን ልክ ዛሬ ድረስ ተመለከትን በእያንዳንዱ ቀን የሆነው ይሄ ወደፊት በመጽሐፍ ምጽፈው ነው በነገራችን ላይ ታገኙታላችሁ ከዛ ላይ አልታተመም ከእሱ ላይ የሚወጣው ነው አሁን እኔ የማስተምራችሁ የእግዚአብሔር ፍቃድ ሆኖልን ከነገ ደግሞ የምጀምረው የአንድ ሳምንት ደግሞ የሁለተኛው ሱባያችን ደግሞ ለየት ያለ ትምህርት አለን በእያንዳንዱ ቀን እመቤቴ ወደ እኔ ስትመጣ ከማጋ ትመጣለች የሚል በእያንዳንዱ ቀን ወደ አንተ ስትመጣ ከማጋ እንደምትመጣ ወደ አንቺ ስትመጣ ከማጋ እንደምትመጣ እሱን ደግሞ የምናይበት ነው በሱባያችሁ በተለይ በልመናችሁ በተለይ ይህንን ሚስጥር እንማራለን አምላካችን ሱባኤ ሁን ያንኑ ሳምንት ያስፈጸመን ክብር ምስጋና ይግባው የሁለተኛውን ሱባኤ ይቀበልልን ሀገራችንን ካለችበት ማአት ያውጣልን ህዝባችንን ካለበት መከራ ረሃብ ቸነፈር ጦርነት ውጊያ ከዚህ ሁሉ ውስጥ ያውጣልን ቅን የሆነ በጎ የሆነውን አስተሳሰብ ለመሪዎች ይስጥልን እኛንም ቅንና በጎ የሆንን ሰዎች እንዲያደርገን ፈቃዱ ይሁንልን አለምን ሁሉ ሰላም ያድርግልን የሞቱ ዘመዶቻችሁን ያጽድቅላችሁ የታመሙ ወደ ወዳኛ ባልጋ ቁራኛ የተያዙትን ይፈውስላችሁ በተለያየ መከራና ጭንቀት ያላችሁ የልባችሁን ሀሳብ ይፈጽምላችሁ ሁልጊዜ በዚህ እየጻፋችሁልኝ በጸሎት አስበን ለምትሉ ሁሉ በማይዘነጋ ልቡ ነው መድህን ያለም ያስባችሁ አይርሳችሁ እኔንም ባሪያውን እናንተንም ሁልጊዜ በቸርነቱ እንዳይለየን የእሱ ቅዱስ ፈቃድ ይሁንልን ይህን የሰማችሁትን ትምህርት ለሌላው ማዳረስ ደግሞ 30 60 መቶ ፍሬ ማፍራት የናንተ ነው ለ30 ለ ለመቶ ሰው ደግሞ እናንተ አድርሱ ሰብስክራይብ አድርጉት ሼር አድርጉት ላይክ አድርጉት ሰዎች ሁሉ ይድረሳቸው የህይወትን ቃል ይስሙ የዓለምን ዜና የሰማይለት ውልድ በዚህ በሱባኤ ውስጥ ብቻ እንኳን ይህንን እግዚአብሔር የሰጠንን ትምህርት እየሰማን ህይወት እንድናገኝበት የእሱ ቅዱስ ፈቃድ ይሁንልን አንድ ሱባኤ የጨረስን ነገ እንጀምራለን ነገ ለተሁድ ከማጋ ነው መቤት የምትመጣልኝ እሱን ደግሞ ማወቅ አለባቸሁ ኦርቶዶክስ ብዙ ደቅ የተሰራላችሁ ብዙ ነገር ስላለ እሱ እንድታውቆ ትፈልጋለሁ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልሁል እግዚአብሔር ክብር ምስጋና ይግባው ቅዱሰ ቅዱሳንም መቤታችን በያዘችው የብርሃን መስቀል ተባርከን ኢየሱስ ክርስቶስ በደቡብ ፍሰት አጥያታችን ይጠብ ሰላም ለሁላችን ይሁን አሜን